አለ ጆቻችሁን አንሱ እብድ የሚያደርግ በድግምት የሚሰራ በጥንቆላ የሚሰራ ዘግቻለሁ በርሚ አጋንንት አለ እንደ ውሻ ነው ማረጋቸው ሚል መንፈስ አለ የራሳቸው ነገር እንዲዙ አልፈልግም ሚል መንፈስ አለ ውጣ ሻካላ ባራዶስ ሲጆቻችሁን አንሶ yes አው ተናውጧል ተረብሽዋል ተረብሽዋል እክፉ ተረብሽዋል ዘር ላይ ያለው መንፈስ ተረብሽዋል አሜን እጋኔን ተረብሽዋል አሜን አው በኢየሱስ ስም እሳት ረብሽሃለሁ ዛሬ አሜን ጆቻችሁን አንሶ ውጣ ከላይ ላይ በሉ አንሱ እጃችሁን የተቀመጣችሁ ተነሱ ቆሙ time for prayer አንሱ እጃችሁን ዲቫና ሃርዲያስ ራማሃጋዲያ ባራማሳዲያስ ራማጋንዴ ሌቮንዲያ ራካጃዲ ባሪዲያማስ አንሱ እጃችሁን አንሱ እጃችሁን ጸጥ በሉስ አንሱ እጃችሁን ነው ዝም በሉ አለ ጆቻችሁን አንሱ እብድ የሚያደርግ በድግምት የሚሰራ በጥንቆላ የሚሰራ ዘግቻለሁ በርሚ አጋንንት አለ እንደ ውሻ ነው ማረጋቸው ሚል መንፈስ አለ የራሳቸው ነገር እንዲዙ አልፈልግም ሚል መንፈስ አለ ውጣ አጋንንት ነው ማንኛውም ጥንቆላ ድግምት አስማት መተት ሰው ላይ የተጠመጠመ እባክህ ያዛጋታል መቆማ ቅጦት ጉልበቷ ውሃ ሆኗል አጋንንቱ ነው ተረብሽዋል ብዙ አጋንንቶች ውጣ ታይ ታይ ውጣ በጌታ በኢየሱስ ና እየጮክ ያባ ወይ ለጸልይ ይሄ ነው እላይ እላይ ተቀመጣ አንሳው እጆችን ልጸልይልሽ ባራዲን ሀርዱ ቫሳኪላ ባራዲያማስ ያሃጋንዴሪ ቮዲያማስ ሳፓራዲ አንተ የጨለመ ሃይ የክፋት ሃይ ውስጧ ሆኖ ለሊት አላስተኛላታም እንቅላቷ ላይ ተቀምጧል አይኗን መግለጥ እንኳን እንዳትችል ያደርጋል ይሄ መንፈስ ተደጋጋሚ መንፈስ ነው ብዙ ሰው ላይ ይሰራል መሐላባቷን እንደ መርፌ ወጋታል ውጣ ፋይ ወይ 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 ና ወይ ና ወይ ብዙዋታል ና ወይ ና ያው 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 ሉክ ሉክ ወይ ሉክ ያዙ ወይ ና ወይ ና ደረስ ደረስ ና ደረስ ና ደረስ ግዴ ለም እጆችን አንሳ ወሃዲ ለሪቫ ጋንዲ አብራሳፉ ያዙ እጆቻችሁ ወዳ በጌታ በኢየሱስ ና አንሳ እጆችን ይጨድል ጌታ ይወል ማጨድ የእሳት ማጨድ ይዞ የገባ የእግዚአብሔር መልአካ ያለው በማጨዱ ይቁረጥልሽ ላፕሪ ባንዲራ ሐሳክ ላፕራዲያማስ ማጨድ ገብቷ ያለው አንሳው ጆቸ
የተጣበቀ ስኬት ላይ ጤና ላይ ናውዳ ፋይ በኢየሱስ አቶ ወራ ዘው ባንዴ ፕሬክ አውጣው ወደዚህ ጆቺን አንሳ ድግምት ሃያ ሶስት ጊዜ የተደገመ ድግምት በስር በቅጠል በቆዳ በደም በጫት ደገሙ በጌታ በኢየሱስ ስም ዘር ላይ ሁሉ ነው የደገሙት ድግምት ነው ማለት ድግምት ነው ማለት ናውጣ ቼካ ባዲያ ማስ ድግምት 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 ስሙን ያቃል ውጪው ላይ እሳት መሬቱ ላይ እሳት ካባዲና ጎሪ ባዲያስ ውጣውጣ ውጪው ይላታል ሩጪ ይላታል ሂጂ ይላታል ሩጪ አምልጪ ይላታል መንፈሱ ነው መውጣት ፈልጓል መሄድ የት ሄዳል በኢየሱስ ስም እግር አስር ያለው መጮ ብቻ ነው ምርጫ ያውላቸው ያው አይኗ ይርገበገባ አፏ ውስጡ ይንቀጠቀጣል ምላሷ እንደ በተሳሰር ይልባታል መንፈሱ ነው ውስጧ ነው ናውጣ ተሎ በጌታ በኢየሱስ ስም ሳብ ውጪው ላይ ቶሎ ብለና ሩጥና ውጪ ወደቀ መንፈስ አያለ የእግዚአብሔር መንፈስ አይኖችን ከፍቶ ያሳየ ውጪው ላይ ወደቀ እባ ና ሃማንዴሪካ ጃኒቫ ሳንዳርያስ በጌታ በኢየሱስ ስም ሳት በናዝሬቱ ጌታ በኢየሱስ ስም ሳት በጌታ በኢየሱስ ስም ሳት በናዝሬቱ ጌታ በኢየሱስ ስም ሳት አንሳው ጆች ሲብር ጋርግና አንተ ጠላቴ በል የጤንነቴ ጠላት የስኬቴ ጠላት የእስራኤል ጠላት የገንዘቤ ጠላት አዝሃለሁ ውጣ በሉ ድገሙት እንደገና ድገሙት እየረበሻችሁት ነው ድገሙት እንደገና ውጣ በሉ አንሱ የመጨረሻ እጆቻችሁ ሰባት ጊዜ እሳት የሚል ሰው ማለት ነው ድገም እንደገና ድገም የመጨረሻ አንድ ጊዜ ውጣ ወሃባንዲ ቫሪስ ተካላ ባንጃረ ቡሳክላ እሳት አርጌዋለሁ የቆሙትን ቦታ መንፈስ ቅዱስ እሳት ተናገሩ መሬቱ ላይ እሳት በግር ገባ ማየት አትችልም ገዳይ ነኝ ይላል መንፈሱ ራሱ ገዳይ ነኝ እቺን አመት አታልፍም ነው ይላል 2013 በቃ ይላል ድንኳን ተተክሎ ቤቷ ሲለቀስላት ያለው መንፈሱ ነው ገላለው ይላል በል ታይ ያዘው Jesus Christ. He's out. Good day, man. First. የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።